ኢየሱስ ክርስቶስ በፈለገ ዮርዳኖስ ከመጠመቁ በፊት የሰው ልጅ ውሃን የሚያውቀው በማዕትነቱና በእንቅፋቱ ነበር በኖህ ዘመን የሰው ልጅ የጠፋው በውሃ ነው እስራኤላውያን ከግብፅ ወጥተው ወደ ከናን ሲጓዙ መንገድ የዘጋባቸው የኤርትራ ባህር ነበር እያሪኮን ተሻግረው ወደ ምድረ ሲገቡ የዘጋባቸው የዮርዳኖስ ወንዝ ነው ኢየሱስ ክርስቶስ በማዕከለ ዮርዳኖስ ሲቆም ግን ለማዕት የነበረው ውሃ ለበረከት ሆነ ይኸው ዛሬም በየማዕቱ ወደ ውሃ ወርድን የጥምቀት በዓልን እናከብራለን በዓለም ላይ አዲስ ሀብት ይፈጠራል ብለን መጠበቅ የለብንም ለችግር ለመከራና ለማት ሲውል የነበሩ ነገሮችን ነው ወደ በረከት መቀየር ያለብን የሰው ልጅ በጥንተ ጠላቱ ምክንያት በጥፋቱና በስንፍናው ውሃን የማት ማዝነቢያ አድርጎት ነበረ ክርስቶስ ያንኑ ውሃ ለበረከት እንዲሆን አድርጎ ለውጦታል በሀገራችን በጥላት ግፊት ለማት የዋሉና ለበረከት ልንቀይራቸው የሚገቡን ብዙ ሀብቶች አሉን። ለምሳሌ ብዙሀነታችንን ብንወስድ የመለያያና የመከፋፊያ ምክንያት እየሆነብን ነው ካወቅንበት ግን ብዙሀነታችንን ለበረከት ማድረግ እንችላለን ብዙአነት ማለት ብዙ እሴት ብዙ ጸጋ ብዙ ሀብት ብዙ ቅርስ ብዙ ታሪክ ብዙ ቋንቋ ብዙ ባህል ማለት ነው የሌላው ዓለም ሰዎች ይህን እኛ ያለንን ብዙ ሀብት ፍለጋ አለምን ይዞራሉ እኛ ግን በሀገራችን ውስጥ አለምን የሚያስደንቅ ብዙአነት አለን አጠቃቅማችንን በጥበብ እናድርገው ኢትዮጵያችን የሰው ልጅ ሀብቶች መናሪያ ናት ክርስቶስ ውሃን የቀደሰው ከሰማይ ሰማያት ወርዶ ነው ወደ ውሃው ሄዶ ነው ማእከለ ባህር ቆሞ ነው በውሃው ተጠምቆ ነው እኛም መከተል ያለብን ይህንን ነው ራሳችንን ከሰቀልበት ማውረድ አንዳችን ወደ ሌላችን መሄድ በሌላው መካከል መገኘት ሌላውን የራሳችን ማድረግ አንዳችን ከሌላችን መማር በረከት የምናገኘው ዳር ቆመን አይደለም መሃል ገብተን እንጂ ከሩቅ ሆነን አይደለም ወደዚያው ተጉዘን እንጂ እላይነን ብለን አይደለም ወደ ህዝብ ወረድ ብለን እንጂ ለመሆኑ ሰፈሮቻችን ክልሎቻችን የአስተዳደር ወሰኖቻችን የጉዳት ምክንያት እንዲሆኑ ለምን እንፈቅድላቸዋለን ለምን የበረከት ምክንያት አናደርጋቸውም ለምን የግጭትና የመለያየት መንስኤ ይሆኑብናል ለምን የእኔ የእኔ እንባባልባቸዋለን ለምን የመጋዲያ አውዶች እናደርጋቸዋለን ኢትዮጵያ የሁላችን መሆኗን ብናምን በወሰኖቻችን ላይ ሰፋፊ ገበያዎችን ብንዘረጋ አንዱን ክልል ከሌላው የሚያገናኙ አካባቢዎችን በጋራ ብናልማ አንዳችን ወደ ሌላችን ሰፈር ሄደን አብረን የመኖር ነባር ሴቶቻችንን ብናጠናክር የሁላችን የሆነው ሜዳ ለጋራ እርሻ ወንዙን ለጋራ መዋኛ ተራራውን ለጋራ መዝናኛ ጫካውን ለጋራ መናፈሻ ብናውለው ማአቱን በረከት አደረግ ነው ማለት ነው የሚያጣላን ሀብቱ አይደለም አስተሳሰባችን እንጂ አእምሯችን ውስጥ የገነባነውን ግድግዳ ካፈረስ ነው መሬት ላይ ያለው አጥር ገድቦ አይገድብንም በአእምሯችን ያስቀመጥነው ክልል ካልሆነ በቀር መሬት ላይ ያለው መንደር በፍቅር ከኖርንበት ጠቦ አይጠብንም በታሪኮቻችንና በቅርሶቻችን በጀግኖቻችንና በታሪካዊ ኩኔቶቻችን ለምን እንጣላለን እነዚህን ነገሮች የመዓት ማውረጃ ለምን እናደርጋቸዋለን ለምን ወደ በረከት አንቀይራቸውም ክፉውንም ደጉንም ታሪክ እንቀበለው ያለፈውን በይቅርታ እንዝጋው ታሪካዊ ቦታዎቻችንን የቱሪስት መስህቦቻችን እናደርጋቸው ጀግኖቻችንን ለሚያከብሯቸው እንተውላቸው የግድ ሁላችንም ካልተስማማንባቸው ብለን አንቆራቆስባቸው ታሪካዊ እውነቶችን አዳዲስ ሴቶችን ጨምረን እንዘክራቸው ያልተሟሉ ታሪኮቻችንን ጥናትና ምርምር አድርገን እናሟራቸው እያፈረስን መስራቱን ትተን እያሟላን እንሄድ ያን ጊዜ ለማአት እየዋሉ ያሉ ታሪካዊ ሀብቶቻችን የበረከት ምንጮች ይሆናሉ አደጉ የምንላቸው ህዝቦች ሁሉ ያደጉት ማአቱን ወደ በረከት መቀየር በመቻላቸው ነው የበለጸጉ ህዝቦች የብልጽግናቸው ምስጢር ሌላ ሳይሆን ችግሮችን ወደ ድል የመቀየር ችሎታቸው ነው እነዚህ ህዝቦች በረዶውና ሙቀቱ ያስቸግራቸው ረሃቡና ወረርሽኙ ያስመርራቸው ጦርነትና ስደት ያሰቃያቸው ነበሩ ችሎታቸውን በመጠቀም የሚያስመርረውን የአየር ንብረት ፈታኙን መልካምድርና ምድርና አስቸጋሪውን ተፈጥሮ ወደ በረከት ቀይረው ዛሬ ምቹ ሀገር ገንብተዋል ያለ ችግር መፍትሄ ያለ ፈተና ጥንካሬ ያለ ጨለማ ብርሃና አይኖርም የሳይንስና የቴክኖሎጂ ውጤቶችን ያሳደገው ዘመናዊነትን ያመጣውና ስልጣኔን የወለደው ችግርና ፈተና ነው ሰዎች በብልሃት ከያዙት ከማዓት ውስጥ በረከት የሚሆን ነገር ማውጣት ይችላሉ ሺህ ጊዜ ጨለማን መውቀስ ብርሃንን አያመጣም እንደሚባለው ባለንበት ተተክለን ማቱን ብንረግመው በረከት አይሆንም ከቆልሉ ላይ እንውረድ ከከፍታው ዝቅ እንበል ወደ ውሃው እንሂድ በውሃ መካከል እንቁም ራሳችንን እላይ ሰቅለን ከተደላደልን የሚመጣ ለውጥ የለም ሌላው ወደ እኛ እንዲመጣ ብቻ ከተመኘን የሚመጣ ለውጥ የለም ውጡ ማለትን ትተን እኛ ራሳችንን እንውረድ ኑ ማለትን ትተን እንሂድ ከዳር መሆንን ትተን መሀል እንግባ ያን ጊዜ የምንፈልገው በረከት ይሆናል የሰው ልጅ ሊያየው ሲመኘው የኖረ ምስጢር በጥምቀት የተገለጠው በዚህ ምክንያት ነው ከላይ በመውረድ ወደ ውሃውን በመሄድ ውሃ ውስጥም በመግባት ኤጲፋንያ መገለጥ የተባለውም ለዚህ ነው አብ ደመና መንፈስ ቅዱስ በርግብ አምሳል ወልድ በዮርዳኖስ አስደናቂው ምስጢር የተገለጠው በዚህ ነው አንድ የምንሆንበት የምንሰለጥንበት የምንበለጽግበት የምንዘምንበት የምንፋቀርበት ምስጢር እንዲገለጥልን ኑ ሁላችንም ከላይ እንውረድ የችግር የፈተና ምንጭ በመሰለን ነገር መካከል አንገኝ ከሩቅ መመልከታችንን አቆመን መካከል ላይ እንቁም በቋንቋው በባህሉ በበዓሉ በታሪኩ በወጉ መካከል እንሁን በጥምቀት በዓል ህዝቡ ሁሉ ቤቱን ትቶ ሰፈሩን ትቶ ጎጡን ትቶ ሁሉን ወደሚያካትተው ባህር ይወርዳል ሁሉን ወደሚያካትተው ሜዳ ይሰበስባል ኑ እኛም ምሽጎቻችንን ትተን ሁላችንም ወደምንገናኝበት ሰፊ ሜዳ እንሄድ የራሳችን የምንለውን ሁሉ ይዘን ከሌላው ጋር አብረን ለመሆን ወደ ሰፊው ሜዳ እንሄድ። በጥምቀት ጊዜ ሁሉም ያለውን ይዞ በየወጉ ለብሶ በየቋንቋው እየተናገረ በየባህሉ እየጨፈረ በአንድ የጥምቀት ሜዳ ይገናኛል ኢትዮጵያ አይነተ ብዙ ጸጋ ብዙ ሀብተ ብዙ ባህለ ብዙ መሆኗን ይመሰከራል ሁሉም ይወርዳል አንዱ በሌላው ሙዚቃ ይዋባል አንዱ በሌላው ቋንቋ ያወጋል አንዱ በሌላው ልብስ ያጌጣል አንዱ የሌላውን ባህል ይወርሳል ጠላታችን ለማአት ሊያደርግብን የነበረውን ነገር ህዝባችን ለምህረት ያደርገዋል የሚያዋጣንም ይህ ነው መልካም የከተራና የጥምቀት በዓል ይሁንልን ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር ፈጣሪ ሀገራችንንና ህዝቦቿን ይባርክ አመሰግናለሁ